የኢምፖርት ሰብስቲሽን ወይም ተተኪ ምርት የመተካት ሂደት የቅርብ ጊዜ አይደለም። ሶ በ1960ዎቹ የተጀመረ ነው። ኢትዮጵያም ውስጥ ፎር ዛት ማተር በቀዳማዊ ኃይለ ሥላሴ ጊዜ አንዱ የውጭ ሀገር ባለሀብቶች ገብተው እንዲያመርቱ ኢትዮጵያ ውስጥ የተደረገበት ዋነኛው ምክንያቱ ሀገር ውስጥ ለማምረት ከውጭ የሚገባን ምርትን በመገደብ እዚሁ ሀገር ውስጥ ራሳችን ለማምረት የተደረገ አንድ የፖሊሲ ኢኒሼቲቭ ነው። ሶ አብዛኛው ሀገሮች ኢምፖርት ሰብስቲ የሚያደርጉ የኢንዱስትሪ መሰረት ለመጣል ነው። የኢንዱስትሪው በኢኮኖሚ ላይ ያለው ሚና በተለይ የአምራች ኢንዱስትሪው መሰረት ለመጣል የሚደረግ ሂደት ነው። አስራሁለት የሚሆኑ ኢንዱስትሪ ፓርኮች አሉ። እነኚህ ኢንዱስትሪ ፓርኮች በብዛት ትኩረት ሰጥተው እየሰሩ ያሉት ተኪ ምርቶችን ወደ አገር ውስጥ ማስቀረት በሚቻልበት ዙሪያ እንዴት መስራት እንችላለን፣ ከውጭ የምናመጣቸውን ምርቶች እዚሁ አገር ውስጥ አምርተን ያንን ከውጭ የምናመጣበትን ገንዘብ እንዴት አድርገን አገር ውስጥ እናስቀራለን ከሚል እሳቤ በጣም ትልቅ ስራ ነው እየተሰራ ያለው። ራሱ መስሪያ ቤቱ አሰለጠነኝ ለአንድ ወር ያህል። ከዛ ዝም ዘመድ ከዛ በሙያው ላይ ተሰማራ። ብዙ እውቀቶችን አግኝቼበታለሁ። ለሁሉም የስራ እድል ፈጥሯል። ዋናው የስራ እድል ነው። እኛ ለምሳሌ ወጣቶች ነን። ያው የስራ እድል ከፈጠረልን መስራት ነው። ኢትዮጵያ ተኪ ምርቶችን ለማምረት ወይም ደግሞ ለመተካት ስናስብ መጀመሪያ ኢትዮጵያ እኛ ሀገራችን ምን አላት ብለን መነሳት ያስፈልጋልና በምን ዘርፍ ልዩ ጥቅም አለን ወይም ኮምፒቲቲቭ አድቫንቴጅ አለን ብለን ስናስብ እርሻ ላይ የተሻለ ጥቅም አለን፣ ኮምፒቲቲቭ አድቫንቴጅ አለን። ስለዚህ እርሻ ምርቶችን እሴት ጨምረን ብንልክ ብናቀርብ ለዓለም ገበያ ጥራቱን ጠብቀን የተሻለ እድል አለን ማለት ነው። በመጀመሪያ ደረጃ ኢትዮጵያ ሰፊ የሰው ኃይል አላት። አሁን ላይ ያለው የኢንዱስትሪ መሰረት በአንጻራዊ ሁኔታ ጥሩ ነው። እንደ ኢትዮጵያ የኢኮኖሚ ዓላማ በኢትዮጵያ የአገር ውስጥ ምርት እንዲያድግና ኢንተርፕራይዞች በኢትዮጵያ ውስጥ እንዲስፋፉ የማምረት አቅማቸው እንዲያድግ እንፈልጋለን። የኢትዮጵያን ትልቁ የማኒፋክቸሪንግና የገበያ ማዕከል በማድረግ ወደፊት ሰፊውን የኢትዮጵያ ገበያ የመጠቀም ፍላጎት አለን። ወደ ውጭ የሚላኩ ምርቶችን ለማምረት የሚያስችል መሰረትም እንጥላለን። የኢትዮጵያ ትልቁ ሀብት ብቁና ንቁ የሰው ሀብቷ ነው። የሰው ኃይሉ በጣም ጥሩ ነው። በመሆኑም ለራሳቸው ገበያ ለማቅረብና የተሻሉ ምርቶችን በማምረት ወደ ውጭ ለመላክ ምርቶችን በመተካት የውጭ ምንዛሬ ማግኘት ይቻላል። ኢትዮጵያ ራሱ ሰፊ እርሻ ቦታ ያለው ሀገር ነው እና ጥጥ በደም ያመርቱ ነው ያለው።
በየክልል ተትምህርት ብዙ ነው ያለው በዚህ መጠን እኔ ራሱ ራሴ ተት አለበት ራሴ ቴክኖሎጂ ነው የሚጠፋው መሀል ላይ ማለት ነው በቂ መሬት በቂ ውሃ ሊያመርት የሚችል በቂ ወጣት አሁን አሁን ደግሞ ምርትን መደገፍ የሚችል ኢነርጂ በንጽጽር ሻል ያለ የፋይናንስ አቅርቦት አስቻይ የሆነ የማምረቻ አውድ ኢትዮጵያ ውስጥ ስላለ ግብአቱ ስላለ በማዕድን ዘርፍ የተጀመሩ ስራዎች ለኢንዱስትሪው በከፍተኛ ደረጃ ግብአት መሆን ስለሚችሉ በግብርና ምርት የተጀመሩ ስራዎች በከፍተኛ ደረጃ ለኢንዱስትሪው ግብአት መሆን ስለሚችሉ ፍላጎት ስላለን የልማትን ምርት ማረጋገጥ እንችላለን። አሁን ባለንበት ኢትዮጵያ ለታመርታቸው የምትችላቸው ምርቶች አሉ። ሶ እኔ በሼራቸው በኢምፖርቶቹ አይነት በሼራቸው ሶስት ወደ 30 በመቶ የሚጠጉ ምርቶች ኢትዮጵያ አሁን ሎካሊ ማምረት የምትችላቸው ምርቶች ናቸው። ለምሳሌ የአትክልት ዘይቶች ሶ ኦይሎች እነዚህ አሁን ወደ 8.9% አካባቢ ነው የኢምፖርት ሼር የሚያደርጉት። ሶ ላርጅ ፐርሰንት ነው። ሶ ይሄን ዴሞስቲካሊ ማምረት ይችላል። ማሽነሪ ምናምን ተዋቸው ኮምፒውተር ምናምን ተዋቸው ሶ እነዚህ ሲደምራቸው አሁን ባለችበት ሌላው ይቀርም ፈርታላይዘርም ጨምር አሁን ባለችበት ኢትዮጵያ 30 በመቶ ኢምፖርት ሰብስቲቱትን ማረክ ኢንዱስትሪዎች መሰረት ጥላ ማድረክ ትችላለች የሚል ሐሳብ አለኝ። ተኪ ምርት ጋር ተያይዞ ያለው የተኪ ምርት ስትራቴጂ መባል ይታወቃል። ኢምፖርት ሰብስቲቱሽን የምንለው ነው የገበያ ድርሻን ከማሳደግ ጋር አላማ አድርጎ የተነሳ ነው። ስለዚህ ይሄ ባለፉት 2 አመታት ትልቅ ትኩረት አድርገን የሰራነው ስራ ነው። ይሄ ደግሞ በራሱ ስር የተለያየ ኢኒሼቲቭዎች አሉ። ስትራቴጂው በቀጣዩ 10 አመት አገራችን ውስጥ ያለውን የገበያ ድርሻ 60% ማድረስን ነው ያቀደው። ለምሳሌ 2015 ላይ ተኪ ምርታችን ወደ 2.26 ቢሊዮን ዶላር ነው የተካነው። ቀደም ሲል ሸቀጥ ብቻ ነበር ስናመርት የነበረው። አሁን በርካታ የማምረቻ መሳሪያዎችን ማምረት ጀምረናል። ይሄ ለኢትዮጵያ ትልቅ ዲፓርቸር ነው። ወደ 22 የሚሆኑ ባለሀብቶች ወደ ኢንዱስትሪያችን ከኮርፖሬሽናችን ጋር ወልተዋውለው ስራን እየሰሩ ነው ያሉት። ከነዛው ውስጥ ደግሞ 3ቱ በማምረት ሂደት ላይ ነው ያሉት። እንግዲህ እነኚህ 3ቱ በማምረት ሂደት ላይ ያሉት አሁን መዳኒቶችን እያመረቱ ለሀገር ውስጥ ገበያ እያቀረቡ ነው ያሉት። ከውጪ የሚመጣውን መዳኒት በሀገር ውስጥ ለማስቀረት እየተሰራ ነው ያለውና አሁን ግሉኬርን የሚባል አንድ ድርጅት አለ። እሱን ስንወስድ ወደ 7 ታብሌትና በሽረፕ መርክ ወደ ሀገር ውስጥ እያቀረቡ ነው ያሉት። ኒው ሚሊኒየም የሚል አንድ ሌላ ፋርማ እንትን አለን ማምረቻ ድርጅት እሱ ቴስት ኪቶችን ያመረተ ቴስት ኪቶችን ለሀገር ውስጥ ገበያ ያቀረበ ነው ያለው። እንግዲህ እነኚህን አሁን በጠቅላላው ስናዳምራቸው ከውጪ ልናመጣበት የምንችለውን የውጪ ምንዛሪ ከማስቀረት አንጻር ቀላል አይደለም። አንዳንዶቹ ምርቶችን ተክተንም እንደገና ኤክስፖርት ማድረግም የጀመርንባቸው ምርቶች አሉ። ነገር ግን ያሉትን አጠቃላይ ድሎች ወስደን ስናይ የሰራናቸው ስራዎች ጥሩ ውጤት ያመጡልን ነው። ነገር ግን ከዚህ በላይ መስራት አለብን የሚለውን የሚያሳይ ነው። አንዱ ውጤት ያመጣንበት የገቢ ምርት ማተካት ነው።
ስንገባ በዜሮ ነው የገባነው ኤክስፒሪያንስ አልነበረንም ሶ ብዙ ነገር አውቀናል ያው መዳኒት ከምን ጀምሮ እስከድረስ እስከሚድረስ አውቀናል ሶ እዛ ውስጥ ያለው ስቴጆችን እናቃለን ሶ ብዙ ነገር ተመረናል ከዚህ ነገር ለኛ የሥራት ቆጠረን ይቀነሳል ሁለተኛ ደግሞ ለሀገሪቷም ኢኮኖሚካሊ አድቫንቴጅ አለው ብዙ ሰዎችን ኢንጌጅ ማድረግ ይችላል ብዙ ባለሙያዎችን ማፍራት ይችላል እነዚህ አይነት ጥቅሞች አሉ ብዬ አስባለሁ እዚህ በመስራቴ በጣም ደስተኛ ነኝ ምክንያቱም ብዙ እውቀቶችን እየሸመትኩ ነው ያለሁኝ ሲቀጥልም ደግሞ በመስራቴ ብዙ ነገሮችን ጎን በጎን እያስኬድኩ ነው ያለሁ እንዴ ደስተኛ ነኝ 現在容許我們做類銷了,這是一個很好的政策,我們的中國幹部也。አሁን ለሀገር ውስጥ ሽያጭ ለማምረት ተፈቅዶልናል። ይሄም በጣም ጥሩ ፖሊሲ ነው። የኛ አማራሮችና የኢትዮጵያ ባለስልጣናት ተመካክረው ከውጭ የሚገባውን የጸጥታ ተቋማት አልባሳት በመተካት ማምረት ጀምረናል። ጠንካራና ጥራት ያለው የኢትዮጵያ ቆዳ ብቁ ሰራተኛ ከቻይና ቴክኖሎጂና አስተዳደር ጋር ተዳምሮ ምርት ምርቶችን ለኢትዮጵያውያን እየሸጥን ነው። በዚህም የኢትዮጵያን ገበያ ያሳደግንና ከውጭ የሚገቡ ምርቶችን እየተካን ነው። ይሄ ስራ እድል ይፈጥራል። ይሄ ያምራችነትን ባህል ያሳድጋል። ትልቅ ልምድ ያገኘንበት ነው። ይሄን አጠናክረን ከቀጠልን ወደፊት ከራሳችን ምርት የሚተርፍ ይኖራል። ይሄን ለጎረቤት ሀገራት ጋር ኤክስፖርት ለማድረግ ሁሉ ጊዜ ምርት መጀመሪያ ለመጠቀም ታመርታለ ከዛ ሰርፕላስ የሆነ ፕሮዳክሽን ሲኖር ኤክስፖርት አደርጋለ ተሻለ አቅም ካለ ያ አቅም ተወዳዳሪ ያደርጋል ለውዝ እዚህ ሀገር ብዙ ይመረታል በጣም ለነጠቀመው ምን እንችለው ግብአት ነው ከሀገር ውስጥ ደስተን መጠቀም ምን እንችለው ግብአት ነው ነገር ግን የጥራት ችግር አለ የአፍላቶክሲን የሚባል መርዛማ የሆነ ቶክሲን አለ ለውዝ ላይ የሚገኝ በፈንገስ ምክንያት የሚፈጠር ቶክሲን ነው ይሄ በብዛት ይገኝበታል ምርታችን እኛ ደግሞ ለህፃናት እንደመሆኑ መንሰራው ምግብ ደግሞ የተጎዱ ህፃናት እንደመሆናቸው መጠን ገዢዎቻችን የሚያስቀምጡት የጥራት ደረጃ በጣም ከፍተኛ ነው ይሄንን መሟላት አለብንና ከአገር ውስጥ ገስተን ለውዝ ገስተን سنሰራ ይሄን ጥራት ማማራት አንችል የከለማ ከለሞች አለን ኬሚካሎች አለን እና አንዳንድ ማሽኖች መስራበት ስፔር ፓርት ምናምን ነገሮች አለን እነኚህ ነገሮች ከውጭ ነው መጣጣለበት በዚህ ደረጃ ያው የማኑፋክቸሪንግ ሴክተር እንደዚህ ድርጅቶች ማለት ነው ውጭ ምንዛሬ ላይ የሆነ ፕራዮሪቲ ካገኘ ይሄ ነገር ትልቅ መፍትሄ ይሆናል ማለት ነው። ሁለተኛ አለውን ሎጂስቲክስ ላይ የተለየ ችግሮች አለ። እነኚዎችን መሙላት አሁን ቅርብ ጊዜ የነዳጅ ዋጋ ምናምን የጨመረው ምናምን ነገር ላይ የሚያስተካክል ነገሮች አለ። ወደ 6 ክላስተር አደራጅተናል። የመጀመሪያው የክላስተር አደረጃጀት የዚህ የጉምሩክና ፋይናንስ ጋር የተያያዘው ነው። ስለዚህ የጉምሩክና ፋይናንስ ጋር የተያያዘው በፋይናንስ ሚኒስተር የሚመራ ነው። እዛ አካባቢ ያለው የፖሊሲ መሻሻያ የሚፈልጉ ማነቆ ሆኖ መፈታት ያለባቸውን በቅንጅት ለመፍታት ታስቦ የተዘጋጀ ነው። ሌላ የግብአት ክላስተር ምክንያቱ አብዛኛ ምርቶች በጥሬ ነው የምንልካቸው። ይሄ እዚሁ ሴት ሊጨመርባቸው ይገባል በሂደት አሁን ያሉት ኢንዱስትሪዎችም ዋናው ማነቆና ችግር ሆኖ የሚነሳው የግብአት ችግር ነው ስለዚህ ይሄን በተቀናጀ አግባብ ነው መፍታት ያለብን ሶስተኛው የመሰረተ ልማት
ክላስተር የምንለው ነው። ለምሳሌ አምራች ኢንዱስትሪ ክላስተሮች ላይ መብራት ቅድሚያ ሊሰጣቸው ይገባል፣ መንገድ ቅድሚያ ሊሰጣቸው ይገባል፣ ውሃ ቅድሚያ ሊሰጣቸው ይገባል። ይሄ ሊፈታ የሚችለው በቅንጅት ነው። ስለዚህ አንድ ሶስተኛ የመሰረተ ልማት ክላስተር ራሱን ችሎ የተቋቋመበት ሁኔታ አለ። አራተኛው የዚህ አቅም ግንባታ ክላስተር የምንለው አንዱ የስኪል ጋፕ ነው ማነቆ የተለየው። ምክንያቱም አምራችነት ማደግ ካለበት ባህል መቀየር አለበት። ስለዚህ የሰው ኃይሉ አምራች መሆን አለበት፣ ባህሉ መዳበር አለበት። ይሄ የሚመጣው በስልጠና ነው። ይሄን በትምህርት በስልጠና ባጭር ጊዜ በረጅም ጊዜ በስራ ላይ በመናደርገው ስልጠና ከሚመለከታቸው ተቋማት ጋር ለመስራት አንዱ አራተኛው ክላስተር ሆኖ የተደራጀበት ነው። ሌላው የኢንቨስትመንት እና የግሉ ዘርፍ ክላስተር የምንለው ነው። ለምሳሌ እንደ ሀገራችን የምንፈልገው አምራች ኢንዱስትሪዎች ምንድናቸው? በምርጫ ነው መሆን ያለበት። የስራ እድል የሚፈጥሩ ናቸው? ከውጭ የሚመጡ ምርቶች የሚተኩ ናቸው? ለውጭ ምርት ነው የምንፈልጋቸው በሚለው መጀመሪያ የግሉን ባለሀብት ከመምረጥ ጀምሮ ከኢንቨስትመንት ኮሚሽን ያለበትና ኢንዱስትሪ ሚኒስቴር፣ ሌሎችም የግል ባለሀብቶች እና ማህበራት ያሉበት ሌላ ክላስተር ነው። ሌላ ከክልልና ከተማ መስተዳድሮች ጋር ስድስተኛ ክላስተር አለን። ከነሱ ጋርም ቀጣይነት ያለው ተጠያቂነት ያለውን አሰራር መዘርጋት እና መወያየት ያስፈልጋል። ይሄ ሁሉ የሚከናወነው ናሽናል ስትሪንግ ኮሚቴ አለ። ለጋራ እናቀዳለን። ያን እቅድ ለክላስተሮች በቴክኒካል ኮሚቴ አማካኝነት ይደርሳል። ስለዚህ እቅዶች የሚገመገሙ ድጋፍና ክትትል ያለባቸው የአሰራር ስርዓት ያለውን ተቋማዊ እያደረግነው ነው። ይሄ ወደፊት በተለይ አምራች ባህልን ከማምጣት አኳያ ጉልህ ድርሻ አለው ብለን የምናስበው ነው።